ሰላም ሰላም ጤና ይስጥልን እንደምን አላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች በእያላችሁበት ሰላም ከእናንተ ጋር እንደሆን ተመኝተናል የሸገር ታይምስ ለተሰኘው ሰኔ 7 ቀን 2013 ዓ.ም ተመረጠ የመረጃ ቅኝታችን እነሆ ተጀመረ የዛሬው የመረጃ ቅኝታችን ወደ ሰሜኑ የሀገራችን ክፍል ወደ ትግራይ ክልል ይወስደናል በትግራይ ክልል በሶስተኛው የወያኔ የሽፍትነት እንቅስቃሴ በትግሉ ደጋፊዎች አጥራር ትግሊ ሳልሳይ ወያኔ ከሰሞኑ አንድ ክስተት ታይቷል ቀደም ሲል የህዋት ቀላቀባይ አሁን ደግሞ ታጋይ በአንዳንዶች ግምገማ ደግሞ የህዋት የፖለቲካ አመራር ሆነው አቶ ጌታቸው ረዳ ሲጨፍሩ ካሰባሰቡት የባንዳ አባላት ጋርም ሲደንሱ ታይቷል አቶ ጌታቸው ረዳ ከዳንሳቸው ከጭፍራቸው ጀርባ ያለው የህዋት እንቅስቃሴ እንዴት ይታያል ህዋት ወጣቶችን ለመቀስቀስ በ1960ዎቹና 70ዎቹ ሙዚቃን በጅጉ ተጠቅመዋል አሁንስ እንደ ዱቄት ተበትኖ ጠፍቷል ከተባለበት ህልውናው አገግመው የትግራይ ወጣቶች ወደ ትግል ወደ በርሃ ሰባው ነፍስ ለመዝራት የሚያደርገው እንቅስቃሴ እስከምን ድረስ ሊያስጉዞ ይችላል የቡድን ሰባት አባል ሀገራት ከሰሞኑ በትግራይ ክልል የተኩስ አቁም ስምምነት እንዲደረግ ያወጁ ጥሪና ህዋትን ወደ ህያው ድርጅት ዳግም የመመለስ እርምጃዎችና ሙከራዎች ውስጥ በምን መጠን በኢትዮጵያ መንግስት በኩል ታይተዋል የኢትዮጵያ ሀገር መከላከያ ሰራዊትና የኢትዮጵያ ማዕከላዊ መንግስት የህዋትን እንደገና የማንሰራራት ጭምጭምታ እንደምን ተመለከቱት በመረጃ ቅኝታችን የምንመለከት ይሆናል እንድታደምጡን ባክብሮት ጋብዘናል በእያላችሁ በተሰና ጊዜ ሆነላችሁ የሸገር ታይምስ ትንታኔዎች የመረጃ ቅኝቶች እንደዚሁም እለታዊ ዜናዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ እናንተም አብራችሁን ቆዩ ብለናል ወደ ቅኝታችን የመጀመሪያው ነጥብ እናምራ በርካቶች አደረግነው እያሉ በሚገኘው ግምገማ በዚህ ሰዓት የህዋት ወታደራዊ ኮማንደር ሜጀር ጀነራል ጻድቃን ገብረትንሳይ ናቸው ብለዋል ጀነራል ጻድቃን ገብረትንሳይ በቅርቡ በሰጡት መግለጫና የትግረኛ ቃለ ምልልስ የህዋት የሽምቅ እንቅስቃሴ የታጣቂዎች መሪ መሆናቸውን በይፋ አረጋግጧል ሲሉ እየተናገሩ ይገኛል ጀነራሉም የህዋትን የትግል እንቅስቃሴ በተመለከተ ወደፊት ስለተለሙት እቅዶችና የውጊያ ስልቶች በይፋ ተናግረዋል የኤርትራ ሰራዊትን አስቀድመ ማውጣት ከዛ በኋላ የኢትዮጵያ ሀገር መከላከያ ሰራዊትን በተለያየ አቅጣጫ ማዳከምና ወደ ነበርንበት ስልጣን ወደ ነበርንበት ህልውና መመለስ አለብን ሲሉ ተናግረው ነበር ከዚህ ባለፈ ስለ ቀይ ባህር የፖለቲካ እንቅስቃሴ ስለ ቀጠናው የጂኦፖለቲካ አዝማሚያና በአሜሪካ እንደዚሁም በሌሎች የምዕራባውያን ኃይሎች የተሰጣቸው ያለውን ድጋፍ በተመለከተም ማብራሪያ ሰጥቶ ነበር ጀነራል ጻድቃን ገብረትንሳይ ወደ ፖለቲካ አመራሩ ስንመለስ ደግሞ በዚህ ሰዓት በህዋት በኩል የተረፉትና የፖለቲካ ቅስቀሳውን እየመሩ የሚገኙት አቶ ጌታቸው ረዳናቸው የሚሉ በርካታ ወገኖች እየታዩ ነው ዶክተር ደብረጽዮን ገብረ ሚካኤልና ሌሎች የቀድሞው የህዋት አመራሮች በዚህ ሰዓት ብቅ አለማለታቸው ድምጻቸውንም ሆነ ምስላቸውን አለማሳየታቸው ምናልባትም ከዚህ ቀደም በተወሰዱ የስድስት ወራት ወታደራዊ እርምጃዎች ሳይደመሰሱ ሳይገደሉ እንዳልቀረ የሚጠራጠሩ አሉ። ለዚህ ደግሞ አቶ ጌታቸው ረዳ ብቻቸውን እየወጡ የሚሰጧቸው ቃለ ምልልሶች በተለያየ አጋጣሚ በራሳቸው ምላሽ የሚሰጡ ሆነው መገኘታቸው ነው። ጌታቸው ረዳ ስለ ጓዶቻቸው መስዋዕት በወፍ በረር በገደምዳሚው ደጋግመው ተናግረዋል። እኔም ለሰዎች ላለው የጀመርነው የሽምቅ ውጊያ እንቅስቃሴ በግለሰብ መዳን በግለሰብ መገደል ብቻ የሚገታ ሳይሆን ህዝባዊ ህልውናን ያነገበ ነው ሲሉ መናገራቸው ምናልባትም በዚህ ሰዓት በህዋት በኩል የቀረው የፖለቲካ አንጃ አቶ ጌታቸው ረዳ እንደሆኑ ይምናገሩ አሉ። የቀድሞው የህዋት ቀላቀባይ ከዛ በፊት ደግሞ የኢትዮጵያ የመንግስት ኮሙኒኬሽን ጉዳዮች ሚኒስትር የነበሩት ጌታቸው ረዳ በትግራይ ብራሆች ከወጣቶች ጋር በነሱ አጥራር የቲዲኤፍ ወይንም የትግራይ ዲፌንስ ፎርስ አባላት ጋር ሲደንሱ ታይተዋል። የትግራይን መከላከያ ኃይል አቁመናል ሲሉ የነበሩት አቶ ጌታቸው ረዳ ከነዚህ በሽምቅ ውጊያ አብረዋቸው ካሉ ወጣቶችና መሳሪያ ከታጠቁ የሽምቅ ውጊያ አካላት ጋር ሲደንሱ ሲጨፍሩ ታይተዋል። ጌታቸው ረዳ ከዚህ ቀደም በሰጧቸው ቃለ ምልልስ ተገለናል፣ ተጨፍጭፈናል፣ የምናወራረደው ሂሳብ አለ ብለው በሐዘኔታ ቃለ ምልልስ ከሰጡ በኋላ በተለያዩ የህዋት ደጋፊዎች የማህበራዊ ትስስር ገጾች በሚሰራጩ ምስሎች ደግሞ ሲጨፍሩ ሲደንሱ ታይተዋል። የዚህ ጭፈራ ዋነኛ መልእክቱ ህዋት አቅሙን እያደራጀ እንደሆነ፣ ወጣቶች እየተቀላቀሉት እንደሆነ፣ በተረጋጋ እንደዚሁም ተስፋ ባለው የትግል እንቅስቃሴ ላይ እንደሚገኘው መልእክት ለመስጠት ነው የሚሉ ወገኖች ታይተዋል። በ1960ዎቹና 70ዎቹ መጀመሪያ በነበረው የህዋት የሽምቅ ውጊያ እንቅስቃሴ ሙዚቃን የትግራይ ወጣቶች ለመመልመል ወደ ትግል ለመሳብ በስፋት ተጠቅመውበታል። በርካታ የህዋት ታጋዮች በተለያየ አጋጣሚ እንደተናገሩት ከሆነ ወደ ትግል የተሳቡበት ዋነኛ ምክንያት ልብን ነፍስን በሚሰርቁ የህዋት የትግል ሙዚቃዎች ምክንያት ነው ይላሉ። ህዋት ወደ አንድ መንደር ይሄዳል፣ የሙዚቃ ባንዶችን
የሙዚቃ ድግስ እንዲያዘጋጁ አስገድዳል። ሙዚቃው ይጀምራል። የዋታጣቀዎች የሰፈሩባቸው የመንደሩ ማህበረሰብ አባላት ወጣቶችም የሙዚቃ ድግሱን ለማየት ባንድነት ይጎርፋሉ። ሙዚቃው ይጀምራል። የዋታጋዎች ክብ ሰርተው መደነስ ይጀምራሉ። በወቅቱ ዳንስ ሙዚቃ የሚያስደስታቸው ያካበቡ ወጣቶች ክብ ሰርተው የሚጨፍሩ የዋታጋዎችን ይቀላቀላሉ። በወቅቱ በነበረው የዋት የትጥቅ ትግል ያልተጻፈ ህግ መሰረት ክብ ሰርተው የሚጨፍሩትን የዋት ሽምቅ ተዋጊ አባላትን በመቀላቀል ጭፈራ የሚጀምር የትግራይ ወጣት ባልተጻፈው ህግ መሰረት የዋት የትጥቅ አባል ሆነ ማለት ነው። ክብ ሰርተው እየጨፈረ ባለበት መሰሪያ ትክሽው ላይ ያነግቱለታል። ከዛ በኋላም የዋታ ጋ ሆኖ ይቀራል ማለት ነው። በርካታ የዋታ ጋዎች ወደ ትግል የገቡባቸውን አጋጣሚዎች ሲናገሩም በዚህ መሰል የጭፍራ ስልት ትግሉን የተቀላቀሉ ወጣቶች በርከት ይላሉ። ይህን በማሰብ ይመስላል ህዋት በሀገር መከላከያ ሰራዊት ላይ ጥቃት ከፈጸመ በኋላ በተጀመረው ወታደራዊ ግጭት በርካታ የወጣቶችን ልብና ወኔ ሊቀሰቅሱ ይችላሉ ተብሎ ታስበላችሁ ሙዚቃዎች ተሰርተዋል። ከዚህ በኋላ የህዋት የሽምቅ ተዋጊዎች አሉባቸው ደሚባሉ ስፍራዎች የሙዚቃ ሰዎች ታዋቂ ድምጻውያን እንደዚሁም ሌሎች የሙዚቃ መሳሪያዎችን ይዘው የተቀላቀሉ ወጣቶች አሉ። ከዚህ ቀደም ክራሮች፣ ጓሽንቶች ነበሩ ለትግል የሙዚቃ ስልት ይውሉ ነበሩት። አሁን ግን ዘመናዊ የሙዚቃ መሳሪያዎች፣ ኦርጋኖች፣ ፒያኖዎች፣ ጊታሮች እነጌታቸው አሰፋ ሲጨፍሩ የሚታዩባቸው የሙዚቃ መሳሪያዎች ናቸው። የኢትዮጵያ መንግስት የህዋትን እንደገና የማንሰራራት ህልም እንዴት ያያል? ከጥቂት ወራት በፊት ህዋት እንደገና ወጣቶችን ሰብስበው ወታደራዊ ማሰልጠኛ ሰፈሮችን አደራጅተው የተበታተነውን ኃይሉን ለማደራጀት ሲሞክር በአየር ኃይልና በሌሎች ዘመናዊ ጦር መሳሪያዎች በታገዘ ወታደራዊ ኦፕሬሽን የጦር ማሰልጠኛ ካምፖቹ ሙሉ በሙሉ እንደተደመሰሱበት በሀገር መከላከያ ሰራዊት አማካኝነት እንደተገለጸ የሚታወስ ነው። በቅርቡ ህዋት ለድርድር እንዲቀርብ በመራባዋን እየጎረፈለት ያለውን ድጋፍ ተከትሎ ግን ህዋት እያደረገ ያለውን መልሶ የመደራጀትና ነፍስ የመዝራት እንቅስቃሴ የኢትዮጵያ ማዕከላዊ መንግስትም ሆነ የኢትዮጵያ መከላከያ ሰራዊት ምላሽ አልሰጠበትም። ምናልባትም የጠቅላይ ሚኒስትር ጽፈት ቤት ቃል አቀባይ ቢለነ ሲዩም ከሳምንት በፊት በሰጡት መግለጫ በህዋት ላይ በሁለት ስፍራዎች ብቻ ወታደራዊ እርምጃ እየተወሰደ እንደሆነ፣ ከነዚህ ስፍራዎች ውጪ ግን መላው ትግራይ የመልሶ ማቋቋም የሰብአዊ እርዳታ እየተደረገበት እንደሚገኝ መናገራቸው የሚታወስ ነው። አቶ ጌታቸው ረዳ ግን ከወጣቶች ጋር ሲጨፍሩ ሲደነሱ መታየታቸው ከወታደራዊ ኦፕሬሽኑ ፋታ እንዳገኙ ከጭንቅ ብርሃ ለብርሃ ከመንከራተትና ከድሮን እንደዚሁም ከተለያዩ የተዋጊ ጀቶች ጥቃት ለማምለጥ ከሚደረጉ ሙከራዎች እረፍት ያገኙ ራሳቸውንም ከሌሎች ወጣቶች ጋር አደራጅተው ለትግል የተዘጋጁ እንደሆነ መልእክት ለማስተላለፍ አልሟል የሚል ትርጉም ተሰጥቷል። ከዚሁ ጋር አያይዘን አንድ ጉዳይ ናገራችሁ የተወደዳችሁ ሸገር ታይምስ ቤተሰባዎች፣ ምንም እንኳን አቶ ጌታቸው ረዳ በአደባባይ እየጨፈሩ እየደነሱ ይታይ እንጂ የህዋት ደጋፊዎች ግን ከሀገር ውስጥ እስከ ባህር ማዶ ድረስ ትግራይ በተለይም ሀውዘን በኬሚካል ቦምብ ተደበደበች እያሉ ነው። በድጋሜ የ1970ዎቹ አንድ የፖለቲካ ቁማር እዚህ ክስተት ላይ የሚታወስ ይመስላል። ሀውዜን በጦር ጀት ተደበደበች ተብሎ የተሰራ የፖለቲካ ቁማር አሁንም ሀውዜን በኬሚካል ቦምብ ተደበደበች በሚል ለመድገም ታስበዋል። ማርቲን ፕላውት አደገኛው የህወሓት የፈረንጅ አጋር በጅቡቲ በኩል መቀለ የገቡ ኬሚካል ቦምቦች በሀውዜን ጥቅም ላይ ውለዋል፣ ሀውዜን ላይም ኬሚካል ቦምብ ተተኩሷል ሲል በትዊተር ገጹ ላይ አሰራጭቷል። የህወሓት ደጋፊዎች ይህን መረጃ በስፋት እያሰራጩት ይገኛል። የዚህ መረጃ መሰራጨት ዋነኛ ዓላማ ደግሞ የሰሜን ጦር ቃል ኪዳን ድርጅት ኔቶ በትግራይ ክልል ገብቶ የሰላም ማስከበር ስራ እንዲሰራ ያለመ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። ከዚህ ቀደምም የኬሚካል ቦምብ በትግራይ ክልል ጥቅም ላይ ውሏል በሚል በባይቶና ሳይቀር መረጃ መውጣቱ የሚታወስ ነው። ፎስፎረስ የተባለ አደገኛ ኬሚካል ንጹሃንን ሳይቀር በቀጠፈ ወታደራዊ ኦፕሬሽን ጥቅም ላይ ውሏል ሲሉ ፕሮፓጋንዳ መስራታቸው የሚታወስ ነው። ወደ ሸገር ታይምስ ቤተሰቦች የማለዳው ለተሰኘው የመረጃ ቅኝታችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።